እግዚአብሔር ይመስገን በእናም ፍልፍሉ ሰፈር ድንጋይ ነው በድንጋይ ነው ተዘጋው እኛ ሰፈር በራሱ በሰዎቹ ነው ተዘጋው ድንጋይ ማንሳት ይቻላል ሰው ማንሳት ይቻላል ነው አማራ ነው ይችላል ዶክተር መሆን በጣም ይከብዳል ደራሲ መሆን ማሞከረው ቢሆን በጣም ይከብዳል ድምጻዊ መሆን በጣም ይከብዳል ጥሩ ጥሩ ስራዎች ይሆኑ ባለማችን ላይ በተለይ ሀገራችን ላይ መስራት በጣም ይከብዳል እግዚአብሔር ይመስገን ደደብ የሚሰራው አክቲቪስት መሆን ስለዚህ ምንም ስራ ባጣ አክቲቪስት መሆን ይችላል ማለት ነው ነገር ግን ሰይጣን መሆን አልፈልግም ሰው ማጣላትና ሰው ማደባደብ በጣም ቀላል ነው ያውኛ ጋር ስለሚርበን እየራረም ስለምንኖር ሁለት ሰዎች መንገድ ላይ ሲጣሉ ማስታረቅ እጅግ በጣም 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 ከባድ ነው ዛሬ ምናልባት ልንቀልድ እኔ እዚህ ጋር መቀለድ አልፈልግም ሁለት ነገሮች በፌስቡክ ላይ ሳይ ያዝናናኝም አለ ያስለቀሰኝም አለ ልጅ አለ ያስራ አንደኛ ክፍል ተማሪ ልጄን ጠዋት መፍቤ ልክያት ማታ ባጣት ምን ያህል ደምጎዳ ታውቃላችሁ አራት አመት የማይሞላው ልጅ ፌስቡክ ላይ አይታችኋል በጣም የሚያሳዝነው በዚህም አይነት ትውልድ አለ በነገራችን ላይ ግን እሱ ሊማር ሲሄድ እግዚአብሔር ይመስገን አጼ ምኒልክ ስልክ ስለሰጡን ስልክ ስላመጡልን በሱ ተደውሎ ማስረብሽ ለከን ይችላል ግንሳችን አመጡ ክብር ለሚኒሊክ ደምነዳቸው ኮሚዲያኖች ተመሴ ፍንፍሉ አዝመራው እኔ ሌላ ድምጻዮችን ጨምረን ምናልባት በተደራሲዎቻችን አለ ደግሞ በቶ በሚወዱ ሰዎች ተከብረን ልንኖር የምንችለው ሀገራችን ኢትዮጵያ ትኖር ብቻ ፎሪያዎች ኢትዮጵያ ውስጥ ሲለምኑ ቆንጆ መልክ አላቸው ጥሩ እውቀት አላቸው አስተሳሰብ ስላላቸው እያዘንን እንሰጣቸዋለን እኛ ግን ከኢትዮጵያ ብንወጣ እናቴ ትሙት እንደ ከብት አንገታችን ታስሮ ይታረስብናል ስለዚህ ሁላችንም ሀገራችንም ኢትዮጵያ መጠበቅ አለብን ሞኝ ዳቱ አዎ 15 16 17 ፎቅ እነሱ ይሰራሉ እኛ ግን በየጊዜው ሰውን ቀብራለን እግዚአብሔር ፈጣሪ መድኃኒዓለም ወላዲተ አምላክ ኢየሱስ ማርያም ኢትዮጵያ ሀገራችን ትጠብቀልን ጸሎታችን ደግሞ መቀለድ ይቻላል አሁን ቀልዳለን ሰው ግን ደግሞ ተመቀለድ በጣም ይከብዳል አንድ ቤት ውስጥ ሁለት ሰው ሲቀበር ይሄን ጥዋሪዎች ሊሆን ይችላል ወይንም ደግሞ ልጅ ያላቸው ሊሆን ይችላል ሀገር ግን ትቀርማለች ሀገራችን ኢትዮጵያ በድጋሚ እግዚአብሔር ይጠብቃት እግዚአብሔር አሁንም ወደ ቀደመው ሰላማዊ መልሳት እንላለን አመሰግናለሁ ኮመዲያን ማርቆስ ነበር የሰማነው በወቅታዊ ጉዳይ ላይ በሰጠው አስተያየት ወዳጆች እንግዲህ ከተከሰተን አይቀር በዚሁ ባለፈው ምናልባት ካልሰማችሁት አቶ ጃዋር መሐመድ በቤቱ የተፈጠረውን ነገር ለቢቢሲ ለማስረዳት የሞከረውን እንደሚከተለው ላጋራችሁ ተከታተሉትና አስተያየቶቻችሁን አስፍሩልን ቪዲዮውን ኮድራችሁት ለወዳጆቻችሁ ሼር አድርጉት ሀቅና ሳቅ ሚዲያ ቻናልን ሰብስክራይብ በማድረግ ቤተሰብ ሁኑ እንደ ባጣል ተፈልጋ አይፈልጉ ነበር ተከላይ ምስጡ ተዘካለ ኢንጂነር ሰማኛ ተሞ የሞት ተገደለበት አካባቢ ስለነበረ ስጋት ስለነበረ እንዳልመጣ ነበር የተፈልገው አይኔ ግን እኔ መሄድ ኮንፊደንስ ይሰጣል መረጋጋቱን ያጠናክራል ብዬ ስላሰብኩ መጣው ስለዚህ ሴኩሪቲ የግድ ሊኖር ይገባል አንተ ላይ የግለሰብ ጥቃት አይደለም የሆነው ተከላይ ምስጡ ራሱ ተናገረው ነው ማለት ሌሎቹም በዛው ወቅት የነበረው የፌደራል ፖሊስ ኮሚሽነር የደህንነት ኃላፊዎች
ሁሉም ባጥነው ተተናገሩት ብዙ ባላንታዎች ስላለህ ጥቃት ሙከራም ሆነ ጥቃት ቢደርስብህ በአገር ደህንነት ላይ በብሔሮች ግንኙነት ላይ ከፍተኛ አደጋ ያደርሳል ስለዚህ ሴኩሪቲ ሊኖር ይገባል የተባልኩት ከዚህ አንፃር ሴኩሪቲ ነበረኝ ወደ መጨረሻ ላይ ወደ ግል ሴኩሪቲ ለማውጣት ፈልጌ ነበር የመንግስት ሴኩሪቲ ወሳኝ ነው የሚል መከራከሪያ በማቅረብ ነው የመንግስት ሴኩሪቲ እየቀጠልኩት በሴኩሪቲ ከመከበብ የተነሳ ያለኝ ነፃነት ተገድቧል እንደፈለገኝ አልንቀሳቀስም ያለኝ ፕራይቬሲ ተገድቧል ሆኖም ግን የለፋሁበት ለውጥ እንዲሳካ መስዋዕትነት የተከፈለበት ለውጥ እንዲሳካ የሀገር ሰላምና መረጋጋት ወሳኝ ስለነበረ ያንን ለመቀበል ተገድጃለሁ በጣም አጥራጣሪ በሆነ መልኩ የተሞከረው ነገር ምን እንደሆነ አልገባኝም የእስርም አይመስለኝም ከውስጥ እንደምሰማው ሰሞኑን የነበረን ክርክር እየጦፈ ስለመጣ ሴኩሪቲን በማስነሳት እንዲፈራና እንዲሸማቀቅ እናደርጋለን የሚል የውስጥ ንግግር እንደነበረ ከዛም በገፋ መልኩ ያሉት ሴኩሪቲ በማንሳት በዱሪዮች በቤቴ ላይ ጥቃት በማድረግ ጉዳት በማድረስ የብሔር ግጭት ለማሳበብ እንደታሰበ ነው ያሉኝ መረጃ የሚያሳዩት በአጠቃላይ የሚያሳዝንና አሳፋሪ ድርጊት ነው የተካሄደው በፖሊስ ፌደራል ፖሊስ ኮሚሽን ውስጥ ወይ አንድ አደገኛ ሴራ አለ ወይ ከሚገርም በላይ የሚያሳፍር ለፍስፍስነት አለ ባንድ ወገን አንሱ ተብለናል አሁን ካልተነሳችሁ ለጀዋር ሳትነግሩ ተነሱ የሚል ይናለ በሌላ ወገን ማታ ላይ ምክትል ፖሊስ ኮሚሽነሩ ሰው ስለከበት አንስተናል ተዛዝ ነው ተስማምተን የተነሱት ለሱ መንገድ ግዴታ ያለብንም በፈለገን ጊዜ እናነሳለን ያለው ጣዋት ላይ ደውሎልኝ ደግሞ አይ ቂያሬን ያደረግነው እነዚህ ልጆች እዛ ስለቆዩ አንዳንድ ተጠጣሪዎች ስላለን በአዲስ ለመተካ እና ያነሳናቸው ሳለኝ በአዲስ ከሆነ ታዲያ አዲሶቹ የናቸው ለምንስ በውድቅት ለሊት ሆነ ስለው ጊዜ መልስ አይለው ይሄ አስፈላጊ ከሆነ ምናቀርበው ተቀርቶ ያለ ኮሚኒኬሽን ነው ኮሚሽነሩ ዛሬ የተናገረው ከአንድ በጣም አስኪ የደህነት ሁኔታ ባለበት ሀገር ላይ ትልቅ የደህነት ኃላፊነት የሰላም ኃላፊነት ካለበት የፖሊስ መሪ የማይጠበቅና አሳፋሪ ነው አንድ በጣም ሪሞት የሆነ ገጠር ቦታ አይደለም ይሆነው እዚህ ጋር ነው ለሊቱን በሙሉ አይታቹ እንደሆነ ጋዜጠኞች መጥተው እዚህ አካባቢ ነበሩት ፖሊሶች ተዋላጅ ጠይቋቸው ለናስረው ነው የመጣ ነው ያሉት እኔ እንዳውም ሊያስሩኝ ነው አላልኩም ሊያስሩኝ አልመሰለኝም ያሰለኝ መስካውንም ሙከራው ሴኩሪቲ በማንሳት ጥቃት የማድረስ ሐሳብ እንደሆነ ነው እኔ የምረዳው ፖሊስ ኮሚሽነሩ ግን ሊያስሩኝ ነው ብሎ ተናገረ የሚል እኔ የመታሰር ፍራት የለኝም ወንጀል ከሰራው ፖሊስ ኮሚሽነሩ ለተታሰር ነው ብሎ ቢደውልልኝ ያለ አንድ ባንክ ራገር ቢሮ ሄዳለሁ ማአትዝም ነበር ከሌሊቱ 9 ሰዓት ጀምሮ ማአትዝ በዚህ ጋር ነበር በፖሊስና በወጣቶች መሐከል ኮንፍሮንቴሽን ነበር የኮማንደር እንዳለን እንደሰማችሁት ተዛዙን በግልጽ ስልቁጥሩ ሁሉ ስሙ ይታወቃል ለኛ ብርም የሚታወቅ ልጆቹን ተዛዝ የሚሰጠው ነው ምንም ነገር አልተሞከረም የሚለው ነገር ነጭ ውሸት ከአንድ የፖሊስ ኮሚሽነር የማይጠበቅ ለኢቺን ሀገር ለከፍተኛ ስጋት የሚጋብዝ የተሳሳተ መረጃ ስለሆነ ሊታረም የሚገባው ነው ባይኔ ከመንግስት ባለስልጣን ጋር በጣም የተቀራረበ ስራ ያለኝ ከኦሮሚያ ክልል መስተዳድር ጋር በጣም የተቀራረበ ስራ ያለኝ ከፌደራል መንግስት ሰዎች ጋርም በብዙ ጉዳዮች ላይ የተቀራረበ ነው መንሰራው እዚህ ሀገር የመጣው ለረዳቸው ነው እዚህ ሀገር የመጣሁት ባለኝ እውቀት ባለኝ ልምድ ይሄ ችግር እንዲሳካ ነው በተለይ ከሴኩሪቲ ጋር በሚያያዝ ከፖለቲካል ማኔጅመንት ጋር በሚያያዝ ከፍተኛ ስራ ነው ሰብሪያቸው መሰራው አሁንም ቢሆን ከሁሉም ጋር
በጣም የተበቀ ግንኙነት ነው ያለን ከጠቅላይ ሚኒስትሩ ጋር። የዛሬ 2 ሳምንት ነው 3 ሳምንት የዩሮፕ ፖለቲካል ፓርቲዎች ሲደረደሩበት የነበረውን ዶክመንት መጥቶ የፊርማ ስነ ስርዓቱን ባደረገበት ወቅት አብረን ነበር። ከአንዳቸውም ጋር የግል ቁርሾ የለኝም። አዎ ተችቻለሁ። የአንዳንድ እየሆኑ ያሉ ነገሮች አህዳዊ አቅጣጫ እየያዙ ስለሆነ የህብረ ብሔራዊ ፌዴራሊዝሙን ለአደጋ የሚጋልጡ ስለሆነ የብሔሮች ግንኙነትን የሚያሻክሩ የህዝቦች የረጅም ጊዜ ትግልን የሚቀብሩ ብዬ ስላመንኩ ረጅም ጊዜ በውስጥ ሰውተውት ሰተች ስመክር ነበር። ገፍቶ ወደፊት ሲመጣ ይሄ ነገር አደጋ አለው። በተለይ ደግሞ በጣም ያሳሰበኝ የድርጅቶቹ ማዕከላዊ ኮሚቴ አባላት ስራ አስፈጻሚ አባላት በፕሮጀክቱ እንደማያምኑ አንድ ባንድ በመናገር ውይይት እየገለጹ ነገር ግን ደግሞ ካላቸው ፍራቻ የተነሳ የሚደግፉበት ሂደት ስላየው ይሄ ነገር መተቸት አለበት። ለየት ተቀን ስድብ ለየት ተቀን ዘመቻ እዚህ ከተማ ውስጥ የሚታጠብ እንትም ጋዜጣ እኔን ስል እኔን ስም ይዞ ማይወጣ የለም። ሃይማኖት ጉዳይ ላይ እኔ፣ ፖለቲካ ጉዳይ ላይ እኔ፣ አይቲን ባልና ሚስትም ሲጣላ እኔ፣ ዝናብ ከጠፋም እኔ። ቶ የታችዎቹን ታው እንደዛ አይነት ትችት ግን ይሄ ንቅናቄ እኔ ዲዛይን ያደረኩት እኔ ስትራቴጂስት የሆንኩለት ንቅናቄ ወደፊት ያመጣው ጠቅላይ ሚኒስትር እንደዛ አይነት ትችቶችን በፓርላማ ሲያቀርብ በጣም ነው ያዘንኩት። ክብራትና ክብራን ወዳጆች ይህ በእንዲህ እንዳለ አሁንም በሀገራችን አንዳንድ አካባቢዎች ከፍተኛ ስጋት አለ። በተለይ ዛሬ ከወደ ባሌ የተሰማው ነገር ትንሽ የሚያስደነግጥ ነው። በባሌ ሮቤ በነበረ አንድ ህዝባዊ ስብሰባ ላይ ሲሰጥ የነበረው መግለጫ ህዝብን በህዝብ ላይ የሚያነሳሳ የጥላቻ ንግግር እንደነበረ ሀቅና ሳቅ ታዝቧል። ህዝቡ ከእንደዚህ አይነት ነገሮች እንዲታቀብና መንግስትም ደግሞ ለጉዳዩ ትኩረት ሰጥቶ ተገቢውን ጥንቃቄ እንዲያደርግ ሀቅና ሳቅ ማሳሰብ ይወዳል። ሀገራችንን ሰላም ያድርግልን።